የከሰመው ደቡብ ክልል ለኢትዮጵያ ሁከት ይዞ ይመጣ ይሆን ወይስ የሁከቱን ጽንስ ያጨናግፍ ይሆን ባለፉት ዓመታት ራሱን የደቡብ ብሔር ብሔረሰቦችና ህዝቦች ብሎ ሲያስተዳድር የነበረው ዳሂዴን ጀንበራ ዘግዝቃ ብርሃኗን ነፍጋው የጨለመበት ይመስላል አሁን ላይ የቀድሞ የደቡብ ክልል ፈራርሶ በክላስተር በመደራጀቱ አዳዲስ መዋቅሮችን ዘርግቶ ማዕከላዊ ኢትዮጵያ የደቡብ ኢትዮጵያ ቀደም ሲል ደግሞ የደቡብ ምዕራብ ኢትዮጵያ ብሎ ለሶስት ክልልነት ራሱን አጅቶ የተሞሸረ ይመስላል ሰለሞን ጤናውን ደግደጉን ደጉን የምንመኝላችሁ ውድ የአልፋ ሚዲያ ቤተሰቦቻችን እንደምን ሰንብታችኋል በዛሬው ሰፊ ጥንቅራችን የከሰመውን የደቡብ ብሔር ብሔረሰቦችና ህዝቦች የነበረውን ክልል በገደም ልንመለከተው አስበናል ቆይታችሁ ከኛ ጋር ይሆን ዘንድ የአክብሮት ግብዣችን ነው ነባሩን አወቃቀር በመተው ማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ብሎ በክላስተር የተመሰረተው 12ተኛው ክልል እንዴት ያለ ነው ባለፉት አመታት የክልልነት ጥያቄ ሲያነሱ የነበሩትን እንደ ጉራጌ ዞን ወላይታ ዞንን እና ሌሎችንም የክልል እንሁን ጥያቄያቸውን መንግስት ጆሮዳ ባልበስ ያለው ይመስላል ባሳለፍነው ሳምንት የክላስተራ ደረጃጀቱን በመቃወም ሰልፍ የወጡት የከንባታ ጠንባሮ ነዋሪዎች በዱራሜ ከተማ አስተዳዳሪ ፍቃድ ቢያገኙም በድጋሜ ደግሞ ያሳለፍነው እሁድ ምሽት ከበላይ አካል የመጣ ነው በተባለ ምክንያት የተቃውሞ ሰልፋቸው ተሰርዟል ሰልፉን የተከለከሉ ለጥያቄያቸው መልስ ያላገኙ የማህበረሰቡ ክፍሎች ማለትም የከንባታ ጠንባሮ ዞን ደግሞ አይበገሬናታቸውን ለማሳየት በአደባባዩ ሰልፍ ፋንታ በቤት ውስጥ የመቀመጥ አጥማ አደረጉ በቤት ውስጥ የመቀመጥ አድማ አደረጉ የቤት ውስጥ አድማው የተደረገውም አዲስ በሚዋቀረው የማከላው ኢትዮጵያ ክልል ሰሞኑን የተካሄደው የአስፈጻሚ ቢሮዎችና ተቋማት ድልድል ፈታውነት የጎደለው ነው በሚል ነው አድማው ከጠዋት ጀምሮ የተካሄደው የዞኑ መስተዳድር መቀመጫ በሆነችው ዱራሜን ጨምሮ አንጋጫና ዳምቦያ በተባሉ ከተሞች መሆኑን የየአካባቢው ነዋሪዎች ተናግረዋል ዶቼቨለ ካነጋገራቸው ሶስት የዱራሜ ከተማ ነዋሪዎች መካከል አንዱ በከተማይቱ በአድማው ምክንያት ሆቴሎች ባንኮችና ሌሎች የአገልግሎት መስጫ ተቋማት ዝግ ሆነው መዋላቸውን በምስክርነት ገልጸዋል በቤት ውስጥ የመቀመጥ አድማው ከመካሄዱ አስቀድመው ሆደለት አስቸኳይ ጉባኤውን የጠራው የከንባታ ጠንባሮ ዞን ምክር ቤት አዲሱን የተቋማት አደረጃጀት ሳይቀበለው መክረቱ ይታወቃል የደቡብ ክልል መንግስት በዞኑ ምክር ቤት ውሳኔም ሆነ በአደረጃጀቱ ላይ በቀረበው ተቃውሞ ዙሪያ የሰጠው ምላሽ የለም ያም ሆኖ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ከቀናት በፊት በተካሄደው የክልሉ ምክር ቤት ጉባኤ ላይ ድልድሉ የዜኖችና የልዩ ልዩ ወረዳ አመራሮች የተወከሉበትና ሰፊ ውይይት የተደረገበት ነው በማለት መግለጻቸውም አይዘነጋም ላለፉት 30 ዓመታት ገደማ የፌዴሬሽኑ አካል ሆኖ የቆየው የደቡብ ክልል ብሔር ብሔረሰቦችና ህዝቦች ክልል አሁን ላይ የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ በሚል መጠሪያ በሁለት ተከፍሎ ጸድቋል ክልሎቹ ራሳቸውን ወደ ማደራጀት የገቡት እየከሰመ የሚገኘው ነባሩ የደቡብ ክልል ብሔር ብሔረሰቦችና ህዝቦች የመጨረሻ ያለውን ጉባኤ ባሳለፍነው ሳምንት ተከትሎ መሆኑን የተለያዩ መገናኛ ሚዲያዎች ዘግበዋል የክላስተሩ መዋቅሩ በሸፍጥ እና በመድሎ የተደረገ መሆኑን ድልደላውን በመቃወም ሌሎች የማህበረሰቡ ክፍል የሆኑ ሰዎች ደግሞ በደቡብ አፍሪካ የሚኖሩ ሳይቀር የከንባታ ጣምባሮ ዞን ተወላጆችና ወዳጆች በአዲሱ ማዕከላዊ ኢትዮጵያ ክልል ምስረታ ጋር ተያዞ የተደረገውን ኢፍትሃዊ የተቋማት ድልድል በመቃወም ሰላማዊ ሰልፍ ማድረጋቸውን አልፋሚዲያ ሲዘግብ ሰንብቷል ነበሩ የደቡብ ክልል ለሁለት መከፈሉን ተከትሎ አዲስ እየተመሰረተ የ የሚገኘው የማከላዊ ኢትዮጵያ ክልል በተለያዩ ክላስተር ከተሞች የሚሆኑ ተቋማትን በቅርቡ ይፋ ማድረጉም ይታወሳል ድልድሉ ፍትሐዊ አይደለም በሚል የከንባታ ጣምባሮ ዞን ነዋሪዎች ተቃውሟቸውን መግለጽ ከጀመሩም ሰነባብተዋል የዞኑ አመራርና ህዝብ ፍትሃዊ ድልድሉ እንዲስተካከል ክልሉንና የፌዴራል መንግስት በምክር ቤት ውሳኔ አስደግፈው ጠይቀውም ነበር ይህንኑ በድራሜ ከተማ ሰላማዊ ሰልፍ በማካሄድ ለመግለጽ ፈቃድ እያገኙ ቢሆንም የክልሉ መንግስትና እና ዞኑ ያቋቋመው ኮማንድ ፖስት ሰላማዊ ሰልፍ እንዳይካሄድ መከልከሉ ይታወሳል የሰልፉን መከልከል ተከትሎ በዞኑ ከተሞች እንቅስቃሴዎች ዝግ በማድረግ ህዝቡ ተቃውሞውን ሲገልጽ ቆይቷል በደቡብ አፍሪካ በርካታ ቁጥር ያላቸው የዞኑ ተወላጆች የሚገኙ ሲሆን ክልሉ ያደረገው የተቋማት ሽንሸና ፍትሐዊነት የጎደለው የዞኑን ህዝብ ፍላጎትና አቅም ያላገናዘበ ክብሩን ያዋረደ ድርጊት እንደሆነ በመግለጽ በደርባን በፕሪቶሪያ ሌሎች ከተሞች የሚገኙ በርካታ ቁጥር ያላቸው የዞኑ ተወላጆችና ወዳጆች በደቡብ አፍሪካ የኢትዮጵያ ኤምባሲ ፊት ለፊት ፍትህ ለከምባታ ጠንባሮ ዞን ህዝብ የፌዴራል መንግስት ጣልቃ ገብቶ የህዝብን ጥያቄ ይመልስ እኩል የመልማምመታችን ይከበር የሚሉ ጥያቄዎችን በማንገብ ሰላማዊ ሰልፍም አካሂዷል የክልሉ መንግስት የህዝብ ጥያቄ ተገቢ መሆኑን በመገንዘብ ተጨማሪ ተቋማትን ፈቅዷል የሚል መረጃ ከዞኑ ኃላፊዎች እየተሰማ ቢሆንም ስንት ቢሮዎችና እነማን ለሚለው ጥያቄ ግን ምላሽ መስጠት አልተቻለም በመሆኑም የአዲሱ ክልል ምስረታ እውን ከመሆኑ በፊት የዞኑ ምክር ቤት ለፌዴሬሽን ምክር ቤት ለጠቅላይ ሚኒስትር ጽፋት ቤትና ለብልጽግና ፓርቲ ያቀረበዋ ቤቱታ ውሳኔ መልስ ሊሰጠው ይገባል ሲልም የሰልፍ አስተባባሪዎች ገልጸው ነበር ስለ ከንባታ ጠንባሮ ዞን ድምፅ የሚሆኑት በዚህ አላበቁም በየአቅጣጫው ጠንካራ ሀሳባቸውን የሚሰነዝሩ ብዙ በዚህ ልክ በመረጠውና በወከለው ህዝብ ላይ የሚሳፈጥ የዞን አመራር ማየት ሲበዛ እንግዳ ክስተት ነው ሲል በአትኩሮት የተናገረው ደግሞ ኢንጂነር ጌታሁን ሄራሞ ነው ኢንጂነር ጌታውን ሄራሞ በአገር ደረጃም ሆነ በታችኛው የፖለቲካ መዋቅር አንድ አዲስ አመራር ወደ ስልጣን ሲመጣ ለተወሰኑ ጊዜያት የአመራሩን የፖለቲካ ዳይናሚክስ መተንበይ አዳጋች ሊሆን ይችላል ጊዜ ግን ይህን ብጅታ ያጠራል የገዢ ፓርቲ ፖለቲካል ፓተርን ከልምድና ከድግግሞሽ ይጸነሳል ይወለዳል በመጨረሻም በህዝቡ በከፊል ንቁ ህሊናው ተቀርጾ ይቀመጣ ሲል በማህበራዊ ገጹ ላይ አስፍሯል ካሳለፍነው ልምድ ለመገንዘብ እንደሚቻለው በሀገራችን በየወቅቱ ከህዝብ ለሚነሱ ጥያቄዎች ከመንግስት የሚሰጡ ምላሾች ራሳቸው የሆነ ፓተርን እንዳላቸው ህዝብ ህገ መንግስታዊ ናቸው ብሎ የሚያምናቸውን ጥያቄዎች ሲያነሳ ፖለቲከኞች ደግሞ ከገመንግስቱ ማቀፍ ወጥተው ፖለቲካዊ ውሳኔ የሚሉት ጌም ስላላቸው በዚሁ መንገድ መፍትሄ ይሰጣሉ ፖለቲካዊ ውሳኔ የተባሉ በህዝብ ተቀባይነት ሳያገኝ ሲቀር መንግስት ጫና ፈጥሮ በጉልበት ገቢራዊ ለማድረግ እንደሚሞክር በዚሁ ሂዶት የዜጎች ህይወት እንደዋዛ እንደሚጠፋ አክቲቪስት የተባሉት ለእስር እንደሚዳረጉ አፈና የፖለቲካዊ ውሳኔ ዋና ማስፈጸሚያ መሳሪያ መሆኑንም ኢንጂነሩ ይናገራሉ ጌታውን ሄራሙ ሀሳባቸውን በዚህ ሊቋጩ አልፈለጉም በተጨማሪም የገንባታ ጠንባሮ ዞን ህዝብ አይን ያወጣውን ኢፍታዊ የቢሮ ክፍፍልን ተቃውሞ በሀገር ውስጥና በውጭ ሀገር ጥያቄ ማንሳቱ ይታወቃል ጥያቄው ምላሽ እንዳለው ከሚመለከታቸው አካላት በገደምዳሜ ቢሆንም ተናግሮታል ምላሹ ምን ሊሆን እንደሚችል ግን በማዕከላዊ ኢትዮጵያ ክልል መስራታ በፊት ይፋ በማድረግ አልተፈለገም የታውን ሄራሞ ሀሳባቸውን በዚህ ሊቋጩ አልፈለጉም በተጨማሪም የከንባት ጣምባሮ ዞን ህዝብ አይን ያወጣውን ኢፍታዊ የቢሮ ክፍፍልን ተቃውሞ በሀገር ውስጥና በውጭ ሀገር ጥያቄ ማንሳቱ ይታወቃል ጥያቄው ምላሽ እንዳለው ከሚመለከታቸው አካላት በገደም ዳሜም ቢሆን ተናግሮታል ምላሹ ምን ሊሆን እንደሚችል ግን ከማዕከላዊ ኢትዮጵያ ክልል መስረታ በፊት ይፋ ማድረግ አልተፈለገም አንዳንድ የከንባት አጣምባሮ ዞን ሳይሆን የራሳቸው ተወካይ የሆኑ አመራር ተግባሮች ህዝቡን ምንም ማታመጣም በሚል ትቢት እየነካኩት እንደሆነ መረጃው አለ በዚህ ልክ በመረጠውና በወከለው ህዝብ ላይ የሚሳፈጥ አመራር ማየት ሲበዛ እንግዳ ክስተት ነው የብልጽግና ፓርቲ ከህዝብ ቅቡልነት ውጭ የሆኑትን እንደመለሰ አጭሶ ያሉትን አመራሮች አቅፎ ምን ያህል ርቀት መሄድ እንደሚችል አብረን የምናየው ይሆናል የሚል ትንቢታዊ ንግግሩን በጽሁፍ አስፍሯል ደቡብ ውስጥ ያለው ትኩሳት የጋላ ይመስላል የጋሞች ጥያቄ ባለመመለሱ ወገቡን ታጥቆ የሚጠይቀው ሌላኛው ተቃዋሚ ፓርቲ ደግሞ መንግስት የጋሞን ህዝብ የክልልነት ጥያቄ እያፈነ ይገኛል የደቡብ ኢትዮጵያን የክልልነት ክላስተር አደረጃጀትን አንቀበልም የጋሞችን በክላስተር መዋቀር አልደግፈውም የአርባ ምንጭ ህዝብ ተቃውሞ ሰልፍ ወጥቷል የሚለው የጋሞ ዲሞክራሲ ፓርቲ ጋዴፓ ነው ጋዴፓ ለተረቡ ናስያስር ቀን 2015 ዓ.ም ። መግለጫ ያወጣ ሲሆን በመግለጫውም አዲሱ የደቡብ ኢትዮጵያ ክላስተር ክልል አደረጃጀት የጋሞን ህዝብ ፍላጎት ያልወከለና በህገ መንግስቱ የተቀመጠውን ማንኛውም ብሔር ብሔረሰብ የራስን ክልል የመመስረት መብት ያላከበረ ነው ሲል አደረጃጀቱን አልቀበልም የጋሞ ህዝብ በክልል የመደራጀትና ራስን በራሴ ማስተዳደር ህገ መንግስታዊ መብቱ ሊከበር ይገባል መንግስት የጋሞ ህዝብ ያቀረበው ህጋዊ የክልልነት ጥያቄ እያፈነ ይገኛል በማለት በቦሌ አዲስ አበባ የፓርቲው አቋምና የህዝብ ፍላጎት በመግለጫው ማስታወቁ የሚታወስ ነው ይህን የገለጸው ፓርቲው የስራ አስፈጻሚ ኮሚቴ የአዲሱን የደቡብ ኢትዮጵያ ህዝቦች ክላስተር ክልል አደረጃጀቱን አስመልክቶ በሰጠው መግለጫ ነበር በሌላ በኩል ደግሞ የከንባታ ጠንባሮ ዞን አስተዳዳሪ ሰልፉ የተከለከለው ለማፈን ሳይሆን የህዝቡ ጥያቄ በውይይት በመፈታቱ ነው ሲል በኮማንድ ፖስቱ አማካኝነት ነው ሲል ተናግሮ ነበር የሆነው ሆኖ የማዕከላዊ ኢትዮጵያ ክልል ምክር ቤት መስራች ጉባኤ አርብ ነሐሴ 12 2015 ዓ.ም. ምረት ከተማ ተካሂዷል ክልሉ ካቀፋቸው ከአምስቱ ዞኖች ከከንባታ ጠንባሮ፣ ከሀዲያ ከጉራጌ ከስልጤና ከሀላባ ዜኖች እንዲሁም ከአላባ ዞኖች እንዲሁም ከየሙ ልዩ ወረዳ የተወከሉ የክልል ምክር ቤት አባላት ለስብሰባው ሐሙስ ወልቂጤ ገብተው አደሩ በአርቡ ጉባኤ ላይም በረቂቅ ህገ መንግስቱ ላይ ውይይት አደረጉ በተመሳሳይ የደቡብ ኢትዮጵያ ክልልም የመስረታ ጉባኤውን አርባ ምንጭ ከተማ ተካሂዷል ነገሩ በዚህ አላበቃም ለተቀዳሚ ናሴ 13 2013 ዓ በወልቂጤ ከተማ በተካሄደው የማዕከላዊ ኢትዮጵያ ክልል የመስረታ በዓል ተሳታፊው የነበሩት የደቡብ ክልል ምክር ቤት አባል ታ ታረቀኝ ደግፌ በፖሊስ ቁጥጥር ስር መዋልቱ ተሰማ በፖሊስ ቁጥጥር ስር ለመዋላቸው ምክንያት ደግሞ ክላስተሩን የጉራጌ ህዝብ ያልተቀበለውም ህዝብ ባልተቀበለው ጉዳይ ላይ ደግሞ ገብቼ አልፈተፍትም ጉራጌን በመቅበር አልሳተፍም በማለት ከምክር ቤቱ ወጥቶ ሄደ ይሁንና ታረቀኝ ደግፌ ከመሸ መፈታቱን አዲስ ማለዳ ሰምቻለሁ ብላለች እንዲያም ሆኖ ስብሰባው ቀጥሎ የቀድሞ የፌዴራል ፖሊስ ኮሚሽነር እንዳሻውጣ ሰውን የማዕከላዊ ኢትዮጵያ ርዕሰ መስተዳደር በማድረግ ጉባኤ ሰማያውን አጠናቀቅ ያለሁ ብሏል በተመሳሳይ በአዲሱ የደቡብ ክልልም የቀድሞ ጋሞ ጎፋ ዞን አስተዳዳሪ የነበረውን ጥላሁን ከበደን ርስተ መስተዳድር አድርጎ በመሾም ጉባኤውን አጠናቀቅ ያለሁ ብሏል ለመሆኑ በብዛት የህዝብ ቅቡልነትን ያላገኘው ይህ ድልደላ ለቀጣይ በኢትዮጵያ ምድር አዲሱ ውከትና ገጭት ይዞ ይመጣ ይሆን መልሱን ለእናንተ ትተነዋል በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን።